ጀዋር መቼም አይፈታም ያልሽው ልጅ እንዴት ነሽ? ሰላም ነሽ? ጀዋር የሚለው ሄምባው ከእንጀቴ ሱን አከም ጅርተ ነገ ከብዳ ፈያዳ ጀልቀበረቲ ጀዋር መሐመድ በቀላ ገርባ ፊ ሐምዛ ቦረና ደበለቴ ነሞን ገልሜ ጀዋር መሐመድ ጀለቲ ሂመተሙን መነ ሂዳ ቃልቲ ቱረን ሂዳራ በሁን ምርከና የጅራ ጋዜጤሳ ኦሮሚያ ሚዲያ ኔትወርክ መለሳ ድርብሳ ቆንዳ ለካፋው ደጀኔ ጣፋ ኤግዱተ ጀዋር መሐመድ ኮንኮላችሳ ኦኤምኤን ቦጋላ ድርብሳ ሸምሱዲን ጣሃፊ አረፋት አቡበከር ደበለቴ ነሞን ገልሜ ጀዋር መሐመድ ጀለቲ ሂመተመኒ ሂዳ ቱረን ከሌስ ገልገለ ሂከመኒ ቱርቲ ሳ ሙራሳ ቦዳሞ ጀዋር መሐመድ በቀላ ገርባ ሐምዛ ቦረና ቦና ቲቢሌፊ ሳጅን ጌቱ ተረፋ ዱበቲ ሀፈኒ ቱረን ሂከሙን ሳኒ ሚርከናዬ ጅራ ጀዋር መሐመዲፊ ነሞኒ ከሌሳ ሂዳራ ሂከመን ኩኔን አጀቻ አርቲስቲ ኦሮሞ ሀጫሉ ሁንዴሳ ይረቲ ራወተሜ ሆርዶፌ ወጋ ተኮፊ ጅአ ጃሃዱራ በዲ ተኮመሌ ሂዳቲ ጉረሙን ኒያደተማ ሆገንቶታፊ ቆንዳለተ አደብልሱማ ኦሮሞ መኔ ሂዳ ገረገራቲ ሂደመኒ ጅራን ደበለቴ ሂደምቶኒ ሲያሳ ኦሮሞ ኩማተማ ለካወመን አመሌ መኔን ሂዳቲ አርገሙ ኢጆኸኝ እቲ አኑን አባ አለንጋ ፌዴራላቲን ሂመን የካ እረቲ በነሜ ዲሚሳኒ መነምርቲ ፌዴራላ ኦላና ለደቸ ሄራ ፊ ሾረር ኬሱማቲ ኢላለማ ከንቱሬ ኬሳ ገልሜ ጀዋር መሐመዴ ፊ እስክንድር ነጋ ጀለቲ ነሞኒ ዲሚሳኒ ኢላለማ ቱሬ ቡኡረ ለብሲ ለኮሰ ዲበሰገል አፍርተሚ ሰዲ ሙራ ዲበለማ ፊ ሰዴቲቲን ሂመን ኢሳኒ አከከ ኡሙርታዬ ሂዳበው ሚኒስቴር ሪሃቃ ቤሲሴ ሂመን ኩን አከከው ከሙርታኤፍ መሪ ብዮልሳ እቲ አኔ ታአሙ ቡአ ቀቤሳፊ ህርማችሳ ጎቹፍ እያደሜቲጄ ሚኒስቴርቺ ከነመሌስ ገልሜ ዶክተር ደብረጽዮን ገብረ ሚካኤል ፋጀለቲ ወረ ሂመኒ እረቲ ዲያቲ ኼሳ ሀሊ ፈያፊ ኡምሪ ኢሳኒ ኢላልቸ ኬሰ ገሌ ነሞኒ ጃሃ ሂመኒ ኢሳኒ ከኡን አከ ሂከመን ሙርታኡ ቤክስሴ ጅራ በሬሳ ኦላናን ዳበተ ሞት ሞተ ገምቶ መኒ አንቶኒዮ ጉተሬስ ኢትዮጵያ ቲሞርሚቶ ተጀጀቦ ደበለቴ ነሞኒ ሲያሳ ሂዳራ ሂከሙ ሚረ ገመቹቲን ሲመና ጃኒ ቆንዳሊ ኦላናን ዩኤን ኩን እርጋ ገመቶረ ቲዩተር ኢሳኒ ደበርሰኒን ወልወራንሲ ኢትዮጵያ ዳበቴ ነጋፊ ተስገቢን ብየቲ አከሚርከናው ሲአይናን ንገርጋራ ጃኒ ሞቱማን ኢትዮጵያ መሪ ብዮልሳ ከሮርፈሜ ቡዋቀቤሳ ፊ ሂርማችሳ ታሲሱፍ ሂደምቶ ተሲያሳ ገልሜ ጀዋር መሐመዴ ፊ እስክንድር ነጋ ጀለቲ ሂመተመኒ ሂዳ ቱረን ሂመተ ኢሳኒ ካሱን ሂኩ ቤሲሴ ጅራ ሂከሙ ሂደምቶተ ሲያሳ ከኔነከ ጀዋር መሐመድ በቀላ ገርባ ሐምዛ ቦረና ፊ ከኔን ብሮ ኢላልችሴ መጋሎተ ኦሮሚያ ሄዱ ከሰቲ ቀሮ ፊ ቀረን ገመቹ ኢብሰተኒ ፍንፍኔ አዳማ ሻሸመኔ ድረዳዋ አሰቦቲ ፊ መጋሎተ ብሮ ሄዱ ከሰቲ ሚረ ገመቹ ቴን ዳደነወን አዳዳ ደገስፈተኒ ጅሩ ቆንዳሎተ አደብልሱማ ኦሮሞ ፊ ሂደምቶኒ መነ ሂዳቲ ሀፈንጩፍቲ አከገዲ ፈመኒስ ጋፈተኒ ጅሩ ኤሮን ገመቹ ኢሳኒ ኢብሰታ ቱረን ሄዱን ሁምኖተ ብልጽግናቲን ቀበመኒ ሂዳ አከጅረንስ ኦሮሚያ ሚዲያ ኔትወርክ ኦዴፈቴ ጅራ ኦድሞ ወልቀበቴን ሂደምቶኒ ሲያሳ ኦሮሞ ገመይን አጀች አርቲስት ሀጫሉ ሁንዴሳ ሆርደፉን ሂደመን ገድለኪፈሙ ሆርደፌ ቀሮን ኦሮሚያ ኩታሌ ገረገራ ኦኤምኤን ድብሴ ቆንዳሎኒ አደብልሱማ ኦሮሞ ገመይን ሰፊሳን ሂከሙ ቀቡ ጃኒ ቀብሶ ሀዳዋ ገጌሳ ከንቱሬ ኡመኒ ኦሮሞ ከኔን ሀቀመሌ ሂደመን መርቲ አከ ሂከመኒፍ ቱሬ ከንጃን ቀሮወን ኩኔን መኔን ሂዳ ፌዴራላ ቆፎ ኦሶ ሂንታኔ ጎዲናሌ ፊ አናሌ ኦሮሚያ አማራ ኬሰቲ ንሞኒ ሴራን መሌ ሂደመን መርቲ ሂከሙ ቀቡ ጀቹን እርጋ ደበርሰኒ ጅሩም ቀሮን ኦሮሞ ነሞተ ሂዳቲ ሀፈን መረ ሂክሲሱፍ ፈልሚ ጭማ ታሲሱን አከ ኢራ ኤገሙስ ዳመኒ ጅሩም አልሐምዱሊላህ ረቢል ዓለሚን الحمد لله رب العالمين والله امين ايوين دندو ايوين دندو غمالي في مانا ماكي سنجرا كباسني ندربني مانا درجاتين جرا واني جيد بتكاين بيكو والله اني بيكو واني دبر امتك يا بقا جمديتين جرا
እኔም ቢሆን በቃ ገመዲር እንጀራ ብቻ ገመዲር እንጀራ አዋይን ሀሰው ለቤት እንጀራ ዱቦቹ ላይ እንደንዲኝ ኒን ገመዲር ሄዱ ወላሂ ብቻ ኒየ ውይ አስብረ ነቀቤ ጅራበር አናም መነነማት እንጀራ ቢከደረጋት እንጀራ ቢኪቱና ቀበሜ እንጀራ እዩን በርባዴ ውይ ጀቱራፍ ገሩ ጋን ንቤተኒ አረብ ኒማልታ ትጃኒ ሚማል ናው የሚ ብቻ ገመዴ እንጀራው መታ በገረቢ ሲንገመች ሲ ጉያን ኩን አከዱፉ ጉያን ኩን አከዱፉ ቤኩን ቱሬ ድሯኑ ወላሂ ላዚም ጀቱ ሜ ጀዌኑ ገርሲዛ ሜ ጀዋሩ መነ ገርሲዛ ጀዋር ገባሳጋ ጀዋሩ መላሉ በርባዳኒ ሄዱ ሄዱ ያኔ ጅራ በቃ ኑቲ ሁንደ ኢሳኒቱ ያኔ ጅራ ብቻ ጀዋር ገባሳ ፕሊዝ ጀዌ ጀዌ ጊዙ መተከሰ ለይታ ሰራኝ ጊዙ መተከሰ በቃ ጊዙ መተከሰ ወያዲ ጉያና ጉያ ገመቹት ገመኔ ጅራ ጉያን ኩን አከፉ ድዋኑ ምን ድበት ወዮደ ዮር ኢላራይ ቢላይ ፊኺ ወሪ ደገፈቻ ቱርተን ጀዌ ንማ ባሃ ጀዌ ናከንመቲ ይነፉ ኒ ባሃ ኒ ባሃ ኒ ባሃ ኒ ባሃ ጅቻን ቱሬ ነምኒ ገሩ ጋፈ ፍሪ ጆዋር መሐመድ ጀኑ ጋፈ ጀዌ ጀዌ ጀኑ ኒመራቴ ኒመራቴ ፋነመኑ ጀው ጅራ አልሐምዱሊላሂ ረቢል ዓለሚኒ ጀዌ ቡሎኮ ቡሎኮ ያ ቡሎ ወይ ቡሎኮ አዋኒ ድብድን ቀው አንም ቢው ወላሂ አህ ወይ ቃን ወላሂ ሰራ ዩና ሚያም ዩኒ አከነኒ ንጊዜ ገመታካ ትገመቴ ምቆጁ ጀቲ አካረቲ ወላሂ ቢላህ አካረቲ አከነ ገመቴ ቢሆ ይዱን ገመዴ እዩ እንደንዴኝ በቃ እዩ እንደንዴኝ ቦርማስ ቢከን ዝሮጋና በውን ቀበ በቃ ንምቤ ወላሂ ላዚ ወይ ጀዊጎ ወይኔ ወይ ነምኔ ዳኑ ጊዜ ገመዴ አከን ድራና ሰው ሰንሴደኒ አከን ድራን ሐሰን ዱበል ሰንሴደኒ ወይ ሄዱ በሌይቲን ቱሬኒ በይተኒ አን እንደገኘ ቱሬ ሄዱ በሌይቲን እና ደለጋ ቁመን ፍጤቲን ሄዱ በሌ በቃ ሄዱ ሄዱን በሌ ሰምቦት ሜኸይቲን ድንቻ ተኩ ደለጋ ጣጄቲን ከቤ ድንቻ አራኸይ ዘይቲን ደምቲሴ መሬ ድንቻን ጠበሰደ ጄ ዘይቲ ግዜን ደምቲሱ ነማቱ ነብልብሌ ማኪ ጀዋር በበር ግዜ ናንጆ ድንቻን ቀበ ድንቻን ቀበ ዲምሰን አከስመቲን ገዲሴ ዘይቲን ደምፊቴ ደምፊቶ አጆይቴ ቤቴ ቃልቲን ደለመነ ደለጋ ህያ ማኪ ነአምቴቲ ማርቱ ማርቴ ዘይቲን መና ጄሲቴ ናንጀቴ ዘይቲን ደምፊቴ ደምፊቴ ፎሌ አረብኒ ፎሌን ፈዱ ዘይቲን መና አጄሲቴ በር ግዜ ሄንጂ በቃ ዱባቹ ለደቤቲን ዴ ዘይቲን ዘይቲን ደምፊሰን አራብቅሴ ውሴታይ ማርታቴ ትናንጃኒ በቃ ሚጮም ማርታቴ አንጀ ዱባቹን እንደንደኛ ጋር በቃ ገነመኒ ማክመሬ ዋንተ ከዱባቹ እንደንደኛ ብቻ ገመቹ ለዲ ደጋሚ አንተነሰኒ ጄ ዱባቹ እንደው ማሊፊ በቃ ነመቂ በሄዱ ገመቹኒ ሂምበይኒ በቃ አኒ ነረላሊ ናዋን ዱባዱን ቀው ገሩ በገገመደኒ ሁንዲ ከሰኑ በገጉያ ከና ረቢ ኢሲንጊ አልሐምዱሊላሂ ረቢል ዓለሚን ረቢ ከኛራ ከደኔ ዋኑ መተካው ሂንደሙ ገለኒ ከረቢቲ ጀዌ ነገር ሲሳገሩ ጀዌ ኡመኒ ኦሮሞ ገባሱ ገባሳ በቃ አናማ ከነቦዳ ጀዌን ዮ ከቦታቴ ነዱብሱ ቀበ ጀዌን ዱጓን ዱበደ ጀዌን ቤ አጀዌ ቢቁቀበ ካለበለዛ ሲኒሜን ጀራላ አናማ ከነቦዳ ወኒ ወኒ ጀቱዲሙ ጀዋር ከንጂ መራቀቲ ይነፉ አባ ከንዱ ታንዱ ቢሳ አናቆ በቃ ንንዱ ቢሳ ንንዱ ቢሳ ተናሙራዳ አኒ ቢዮ ወላሂ ቲክቶክ ይነዘላጁ ወርገስ ቲክቶክ ማኪ ማልፍ ሲም ጆሪ ቲክቶክን አጠፋ የሙልስኔ ጉረሜትን ጅራ ቲክቶክራ ወኔ ሁንደራ ጉረሜትን ጅራ ፔጅ ተክቲ ተናቆፈን ቀበዋን ብራታ ከፌስቡክ ኒ ድራኒስ ጩፈሜ ጅራኒ በይተኒ ዋን ተከረዱ ፌዱባቹ እንደንተው ዮ አካውንቲ ቲክቶክ ናቀኒ ተንሞ ናቀን ናይስ ንንጃ በቃ በገገመደን ወመተከኛ እና ገመቹን እንጭፈነን እንተን ወመተ ኦሮሞቲ ካለቦደ ድጓን ሀጫሉ እንደሳት ኒባሃ
ወሪ ያመስጋ እንጀርጀሪና ወሪ ካንስ ወሪ ድፈኒ ወኔች ድፈኒ እንጀርጀሪናዳ ዋንታ ከተከስ ንጅራሚ እንጀርጀሪናዳ ጆር ቢሄኒ ኒፉና ኒፉና ወሪ ጀተኒስ ሱታ ጃጋ ድረ ገመቹ ወላሂ ነምኒ ጊዜ ገመቴ ዱጋረቢ ዋን ዱበቱን ቤቁ ሄዱ ገመቴት እንጅራ ዋን ዱበዱ በቃ ነጅራ በደጭረ በቃ ሰኒፉ الحمد لله رب العالمين امه اورمو الحمد لله رب العالمين ودي كيسنو وان اتامنتني تي خلد وان ما ودي كيسنو امنتي امنتي قبدنيتي ربي كيسن غلطه غلطه يفدا والله مالف